Yimaru Plus Business English እንግሊዝኛን በንግድ ስራ ለተሰማሩ Yimaru Plus እንግሊዝኛን በላቀና በተሻለ አቀራረብ Yimaru Plus Business English Yimaru Plus. Hello, this is Teacher Negus in Yimaru Plus Business English. እንግዲህ እንግሊዝኛን ለቢዝነስ ነው የምፈልገው የሚል በይማሩ ፕላስ ቢዝነስ እንግሊሽ ትምህርቱን መቀጠል ይችላል። በቲቸር ንጉስ የማስተምረውንም ማስተማር አላቆምም፣ ግን አንዳንድ ኮንቨርሴሽኖች ወይም አንዳንድ ነገሮች ወደ ቢዝነስ የሚያደሉ ነገር ሲሆኑ ለምን ነጠል ብዬ ወጥቼ እንግሊዝኛን ለቢዝነስ ብቻ ለሚፈልጉት አላስተምርም በሚል ነው። እንግሊዝኛን ለቢዝነስ ስራ ወይም ደግሞ እንግሊዝኛን ከንግድ ጋር በተያያዘ ወደ ውጭ ለሚወጡ ስብሰባ ላይ ለሚሳተፉ ወይ ደግሞ አንዳንድ ጊዜ ስብሰባ ላይ ቁጭ ብለው አንዳንድ የሚያዳምጧቸው የሚሰሟቸው ነገሮች እንደገና ደግሞ ሶሻላይዝ ሲያደርጉ ኦኬ ለምሳሌ በኮፊ ብሬክ እና በቲ ብሬክ ጊዜ መፋጠጥ ይሆናል። ሌሎቹ ክብ ክብ ሰርተው ሲያወሩ or ሲነጋገሩ አንዳንድ ጊዜ ባይተዋረን ሆናለን፣ ግን ትንሽ ነገር ናት። በጣም ቀላል ነገር ስለሆነ ቢያንስ ገብተን በዛ ስፍራ መሳተፍ እንችላለን። ኦኬ አሁን ዛሬ የምጀምረው ያለንን ፖዚሽን ያለንን ሮል ኦኬ በዛ ካምፓኒ ውስጥ ወይም በግልም ቢዝነስ ይሁን ወይም ደግሞ ካምፓኒ ወክሎኝ ድርጅቴ ወክሎኝም ልሂድ ያለኝን የስራ ሮል እንዴት ነው እምመልሰው ወይም ደግሞ እኔስ ሌሎችን ሰዎች እንዴት ነው የምጠይቀው የሚለው ነው የምናየው። ዛሬ የምናየው ጥያቄዎችን ይሆናል። እነዚህን ጥያቄዎች ሌሎች ሰዎችም መልሰው እናንተን ሊጠይቋችሁ ስለሚችሉ እንግዲህ እንዳይበዛ ኦኬ ቀነስ እያደረኩ ነው የሚሄደው። ቀለል ካለው ጀምርና ስብሰባን እስከ መምራት እዚህ ጋር ተቃውሞ አለኝ እዚህ ጋር እስማማለሁ እዚህ ጋር አልስማማም ምናምን በሚል ነገር ውስጥ ሁሉ እንገባለን። እንግዲህ ዛሬ የምጀምረው ሐዋሪው ምናምን አይደለም። ቢዝነስ እንግሊሽ ሲባል እንደው በጣም ውርድ ያለ ነገርም ውስጥ ገብቼ ኦኬ እንትን አለለም። ለዚህ ነው ያለንን ሮል ያለንን ፖዚሽን እንዴት ነው እምንጠይቀው ወይም ለሰዎች የምንነግረው ወይም ደግሞ ሰዎችን የምንጠይቀው የሚለውን ነው ዛሬ ይዤ መጣሁት። ይሄ እንግዲህ የመጀመሪያው ቪዲዮ ነው የሚሆነው። ጥያቄዎች ካላችሁ ኮሜንቶች ካሏችሁ ኮሜንቱ ላይ አስቀምጡልኝ። አልችልም በሚል መንፈስ አትግቡ፣ አይሆንልኝም በሚል አትግቡ። ኦኬ ብዙዎቹ እንዳውም የሚደውሉልኝ ሰዎች ተነቃቅተናል የጣልኩትን እንግሊዝኛ መልሼ አነሳውት ነው። ይሄን መስማቴ ደግሞ ለኔ በጣም ነው ደስ የሚለኝ። ዛሬ የምሰጣችሁ እንግዲህ ጥያቄዎቹን ብቻ ነው እያስረዳዋችሁ ሄድና እናንተም በሉት ስላችሁ ከኔ በኋላ ተሉታላችሁ። ልንገራችሁ በጥቂት ጊዜ ውስጥ ለውጡን እናንተ ናችሁ የምታዩት። አድቨርታይዝ እያደረኩ አይደለም፣ ለውጡን ግን ታዩታላችሁ። ኦኬ ጠብቁኝ፣ ጥያቄዎቹን ይዤ እመጣለሁ፣ አብረን እናየዋለን። ቢዝነስ እንግሊሽ with Teacher Negus Yimaru Plus። እነዚህን ጥያቄዎች እኛም ልንጠየቅ እንችላለን። እንዳስፈላጊነቱ እኔም ደግሞ ልጠይቅ እችላለሁ። ዛሬ ጥያቄዎቹን ለማመድ አስፈላጊ ሆኖ ሲገኝ ደግሞ መልሶቹን እሰጣቸዋለሁ። እንዳውም ከዚህ ቀጥሎ የምሰጣችሁ ወደ መልሶቹ ነው ማለቴ ከዚህ ፕሮግራም በኋላ ማለቴ ነው። ኦኬ የመጀመሪያው what do you do
ይሄ what do you do every day ነገር አይደለም ስራም ይጠየቅበታል እቺ what do you do የምትለው ነገር ስራም እንጠይቅበታለን ሰውን what do you do ስንለው ሌላ ቦታ what do you do ስን ምን ታደርጋለህ ሁሉ ጊዜ what do you do then what do you do after that what do you do first what do you do at last እዚህ ጋር ግን ስራ ነው what's your job ነው በሌላ በኩል ትርጉሙ what's your job ነው what do you do ሲል እንደ ቦታው አሁን እዚህ ጋር what do you do ስል በየጊዜው ምን ታደርጋለህ አይደለም ስራህ ምንድነው ነው የምትሰራው what do you do what's your main job what is all right what is your main job አጭሯ ፎርም ደግሞ በኋላ ላይ ነው ያመጣሁት what is የሚለው what's የንግግር ፍጥነት what's እንድንል ያደርገዋል ኦኬ ስለዚህ what is your main job ወይም what's your main job ዋና ስራህ ምንድነው እንግዲህ ሰውን ስለ ስራው ነው የምንጠይቀው what's your main job ዋነኛ ተግባርህ ወይም ዋና ስራህ ምንድነው what's your main job in the company በዛ ካምፓኒ ውስጥ ዋናው ስራህ ምንድነው yes what's your main job in the organization በዛ ኦርጋናይዜሽን ዋናው ስራህ ምንድነው ሰውን ነው የምጠይቀው what's your main job there ምን እዛ ያለው ያው አስቀድሞ ከነገረኝ what's your main job there what do you do there ነው ሐሳቡ ኦኬ አሁን ሶስተኛው what are you in charge of you are in charge of what ሐሳቡ እንዲናት ግን what are you in charge of አንድ ነገር in charge of who is in charge ስንል ማን ነው የሚመለከተው ጉዳዩ I'm in charge የሆነ ቦታ ሄጄ I'm in charge ወደ መልሶቹ እንዳልመጣ what are you in charge of ኃላፊነትህ ምንድነው ምን ጉዳይ ነው የሚመለከተህ what are you in charge of you are in charge of what ግን ይባላል ግን እንትን ነው ኦኬ ኖርማል አይደለም ይሄ አባባል ስለዚህ what are you in charge of ወይም what's your responsibility ኃላፊነትህ ምንድነው what's your responsibility ኃላፊነትህ ምንድነው what's your responsibility in the company in the organization right what's your responsibility ኃላፊነትህ ምንድነው ወይም what's your roleህ ምንድነው ሚና ይባላል ሚናህ ምንድነው or role ይባላል አንዳንድ ጊዜ ከእንግሊዘኛው ስርቅ ይባልና ሲደጋገም አማርኛ ሆኖ ቁጭ ይላል what's your role ስራህ ምንድነው ተግባርህ ምንድነው እዛ ቦታ የኃላፊነት ቦታ ሮሉ ምንድነው what's your role ያው ልንጠይቅም እንችላለን what's your role which company do you work for ለየትኛው ካምፓኒ ነው የምትሰራው which company do you work for which company do you work ነው ሐሳቡ ለየትኛው ካምፓኒ ነው የምትሰራው የት ነው የምትሰራው የት ካምፓኒ ነው የምትሰራው ነው ኦኬ which company do you work for ወይም which department የካምፓኒውን ከተናገረን በኋላ ደግሞ which department do you work in which department for which company or what company you can say which company we can say ችግር አሁን ከዚህ ውስጥ ሁሉም ሲታዩ ቀላሎች ናቸው የሚያስቸግሩ አይደሉም ኦኬ እስቲ ከላይ ልምጣና ልውረድ what do you do ስራህ ምንድነው የምትሰራው what's your main job እንግዲህ ቢዝነስ እንግሊሽ ነው አንዳንድ ጊዜ ለቢዝነስ ተልከንም ልንሄድ እንችላለን ወክለንም ልንሄድ እንችላለን what do you do what's your main job what are you in charge of ምንድነው የሚመለከተህ ምንድነው ኃላፊነትህ or what's your responsibility ኃላፊነትህ ምንድነው እዛ
what's your role ተመሳሳይ ነው ዞሮ ዞሮ ተግባር or ስራህ ምንድነው እዛ ስፍራ what's your role in the company what's your role which company do you work for ከየት ነው የመጣኸው ለየትኛው ካምፓኒ ነው የምትሰራው okay or which department do you work in which company do you work for or which department do you work in እንግሊዝኛ ስንማር ዝም ብለን ይሄ አይደለም ቋንቋ ይሄ አይደለም ቋንቋ መላስ ይፈልጋል የንግግርን ጡንቻ ይፈልጋል ስንለው አእምሮአችን ቁጭ አሁን ለምሳሌ ሮል መቼ ነው ያወቀው ይሄን ትርጉም መቼ እንደሆነ አታውቀውም ግን ሮል ትላለ ኦኬ ዛሬም አሁን አዲስ ቃል ትደውላለች አንዳንድ ጊዜ ልጆችም ሳስተምር የሚሰሙ ምናምን ይወጡና አንድ ያልኳትን ነገር in charge of ይላሉ ትርጉሙን ግን አያውቋትም ልክ እኛ ግን ትርጉሙን አውቀን ነው ምንለው ይሰሙኝና እኔ ያልኩትን መልሰው ይሉታል ልክ እንደዚህ ማለት ነው ኦኬ አሁን ግን እናንተ ትርጉሙን ስለምታውቁት ሻዶው እናድርግ እኔ ስል አብራችሁኝ ትላላችሁ ጠብቁኝ ተዘጋጁና ቁጭ በሉልኝ ይማሩ ፕላስ እስቲ እንግዲህ በተለይ ለብቻችሁ ከሆናችሁ በግሩፕ ሆነን አይመቸንም ይሉኛል አንዳንዶች ቴክስትም ያደረጉ ግን ብቻችሁን ከሆናችሁ ደግሞ በሉት ኦኬ ከኔ በኋላ በሉ what do you do ስለ እናንተም what do you do መልስ አትስጡኝ what do you do what do you do እኔን እንደሚጠይቅ መሰሉ what do you do ስለ he's echoing okay like እንደ ገደል ማሚቶ ነው አሁን what do you do what do you do what do you do what do you do what's your main job what's your main job what is your main job what's your main job what's your main job what are you in charge of in charge of in charge of what are you in charge of what are you in charge of what's your responsibility what's your responsibility what's your responsibility what's your role what's your role what's your role which company do you work for which company do you work for which department do you work in which department which department which department do you work in which company which factory which organization which organization which department which department do you work in እንግዲህ ደጋግማችሁ እዩት ከተከተላችሁኝ ከሰራችሁት so easy በጣም ቀላል ነው ትልቁ ነገር ያለው እዚህ ጋር ነው ኦኬ አንድ ነገር አልችልም በሳይኮሎጂ መታጠቅ አለኩ አንዳንድ ጊዜ አንድ ቡድን አሸንፋለሁ ብሎ እኮ አይገባም አሸንፋለሁ ብሎ ነው የሚገባው ኦኬ አንድ እግር ኳስ አሰልጣኝ አለ ማለት you call it Monrio and I'm not a fan of football anyways ኳስ ብዙም አላይም መጀመሪያ የሚሰራው ይላሉ እግራቸው ላይ ሳይሆን ጭንቅላታቸው ላይ ነው የሚሰራው መጀመሪያ ጭንቅላታቸው ላይ ነው የሚሰራው ከእግራቸው በፊት ከስፖርቱ በፊት መጀመሪያው ይሄንን ነው የሚሰቀለው ስለዚህ እኔ መጀመሪያ የምሰቀለው ይሄንን ነው be confident okay confidence ይኖራችሁ በቃ ስትናገሩት ጠጋ ብላችሁ አንዱን alright
it can be tea break ላይ የሚሆን coffee break ላይ ጠጋብዬ what do you do what's your main job what are you in charge of በቃ ካልኩት አሁን በሉት ስላችሁ ካላችሁት እኮ በኋላ ደግሞ ገበያ ላይ ማዋል ነው ኦኬ አይደለም ኦኬ ስለዚህ በሚቀጥለው ቪዲዮ ደግሞ የነዚህን የሰባት ጥያቄዎች መልስ ሰፋ አድርገን እናያቸዋለን አንዳንድ ጥያቄዎች ካሉም ጨማምረን this is Yimaru plus business English bye for now የዛሬውን እዚህ ጋር ልጨርስ ላይክ ኮሜንት ሼር ማድረጋችሁን አትርሱ በተለይ የቢዝነስ ስራ ያላቸው ወይም ደግሞ በንግድ ስራ ላይ ለተሰማሩ ሰዎች ሼር ላይክ ኮሜንት አድርጉላችሁ ደውላችሁም ሊንኩን ላኩላቸው thank you very much በርቱ ትችላላችሁ መጀመሪያ አእምሯችሁ ላይ ነው መስራት ካልዘጋው ታላቁም Yimaru plus business English እንግሊዝኛን በንግድ ስራ ለተሰማሩ Yimaru plus እንግሊዝኛን በላቀና በተሻለ አቀራረብ Yimaru plus business English Yimaru plus